ጸጉሩትን ለማፋፋት ምን ምን አድርጋዋል? በምን እንደሚያፋፉት ያወጡና ያወረዱ ከሆነ መላው ይሆንሎት። ሰላም ለእናንተ ይሁን የተወደዳችሁ ያሽታግ መላ ተከታታዮች። በዚህ ቪዲዮ ጸጉሩትን እንዴት ያፋፋ እንደሚያደርጉት እናሳያችኋለን። የሚያስፈልጉት ነገር ሁለት የሾርባ ማንኪያ የጉሎ ዘይት፣ አንድ እንቁላል፣ አስኳሉን ወይም ቢጫውን ክፍል ብቻ ነው የምንጠቀመው እና አንድ የሾርባ ማንኪያ ፈሳሽ ማር ናቸው። እነዚህን አንድ ላይ በጉድጓዳ ሳህን ውስጥ አድርገው ያዋህዷቸው። ከዛም ቆዳውን ወይንም የጸጉሩት ስር ላይ በማተኮር በደንብ ይቀቡትና ማሳጅ ያድርጉት። የተረፉት ካለ ደግሞ የጸጉሩትን ጫፍ መቀባት ይችላሉ። ይህንን ካደረጉ በኋላ የሻወር ኬፕ ወይንም ስስ ፌስታልን ቢሆን ይሰሩበትና ከሁለት እስከ 3 ሰዓት ያህል ያቆዩት። በመቀጠልም በሻምፖና በኮንዲሽነር በደንብ አድርገው ይታጠቡት። እንግዲህ ይህን ያደረጉ ቢያንስ ለሁለት ወር በሳምንት አንዴ ወይም ሁለቴ ያለማቋረጥ በማድረግ ለውጡን ይመልከቱ። ሰላም ውድ ያሽታግ መላ ተከታታዮች፣ እኚህንና መሰል መላዎችን ሁሌም ወደ እናንተ ስለምናደርስ ቀድሞ እንዲደርሱት ሰብስክራይብ ማድረጎን አይርሱ። ሌሎች ማወቅ የሚፈልጉትን ደግሞ ከስር ኮሜንት ላይ ይጻፉልን። እናመሰግናለን።